ምክር ቤቶች ማህበረሰቡን በማሳተፍ ሰላምን በማረጋጋት በጤናና በትምህርት ጉዳዮች ትኩረት ሊሰጡ ይገባላሉ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋይ። የአማራ ክልል ምክር ቤት የ2017 በጀት ዓመት የሩብ ዓመት አፈጻጸም በደሴ ከተማ ገምግሟል። ከድራሊ የአማራ ክልል ምክር ቤት የ2017 በጀት ዓመት የሩብ ዓመት አፈጻጸምን በደሴ ከተማ ገምግሟል። በግምገማው የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋይና የምክር ቤቱ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሃናን አብዱ እንዲሁም የደሴ ከተማ የኮምቦልቻ ከተማና የደቡብ ወሎ ዞን ወረዳዎችና ከተማ አስተዳደር አፈ ጉባኤዎች ተገኝተዋል። በመድረኩ ትኩረት ከተሰጣቸው ጉዳዮች የኦዲት ግኝትን ማስመለስ ይገኝበታል። ተሳታፊ የምክር ቤት አፈ ጉባኤዎችም በየአካባቢያቸው በኦዲት የተገኘ የተመዘበረ የመንግስት ገንዘብ እንዲመለስ ከህግ አካላት ጋር እየሰሩ እንደሚገኙ ተናግረዋል። ሰኔ መጨረሻ አካባቢ ላይ የወረዳውን ገቢዎች ጽሕፈት ቤት ያለአግባብ ሀብት ባክኖ ነበርና እሱንም ክትትል ቁጥጥር አድርገን አስቸኳይ የሆነ የኦዲት ምርመራ በማድረግ 653 ሺህ አካባቢ ተገኝቷል። ይህንንም የዋና ገንዘብ ያዥና ረዳት ገንዘብ የዕለት ገንዘብ ሰብሳቢዎች አካባቢ ነው የተገኘው። ግለሰቦችም ቀርበው ግኝቱን ያመኑበት አግባብ አለ። በዚህ ሂደት ያው በስምምነት በድርድር ያጎደሉትን ሀብት የማስመለስ ስራ ሰርቷል። ቢያንስ ከ50% በላይ በአሁኑ ሰዓት የማስመለስ ስራ ሰርተናል። ህዳር መጨረሻ ላይ አጠቃላይ ግኝቱ እንዲመለስ ነው ውልም የተወሰደው። በፍትህ በኩል በዚህ ልክ እየሄደ ነው ያለው። ኦዲት በሚያደርግበት ሰዓት ላይ አሰራርንም ጭምር ስለሆነ ኦዲት የሚያደርገው ወደ 2 ሚሊዮን አካባቢ ጉድለት እንደነበረ ነው። ወደ 1.3 ሚሊዮን አካባቢው ግን በተገቢው መንገድ ምላሽ የተሰጠበት ሁኔታ ነው ያለው። ቀሪዎቹ ለማስመለስ ደግሞ አሁን የቅዳችን አካልም አድርገን በድርድር እንዲመለሱ በማድረግ በኩል ስራችንን እናስቀጥላለን። በተለይ በወጪና በገቢ በሂሳብ አያያዝ ዙሪያ ላይ ቀበሌ ላይ ያለው መዋቅር ተገቢ የሆነ ስልጠና ሊሰጠ ይገባል የሚል የውሳኔ ሀሳባችንም አድርገነው ስለነበረ የአሰራር ግድፈቶቹን እንዳርሙ ስልጠና ተሰጥቶ ወደ ተግባር የተገባበት ሁኔታ ነው ያለው። አጠቃላይ በከተማ ያለ ተሰብሳቢ ተለይቶ በአስቸኳይ መፍትሄ ሊያገኝበት የሚችል ሁኔታ እንዲፈጠር፣ ይሄ በሁለት መንገድ ነው። አንዱ ሊሰበሰብ የማይችል ከሆነ ለክልል አቅርቦ የመጨረሻ ውሳኔ የሚሰጥበት ነው። ሁለተኛው ደግሞ ሊሰበሰብ የሚችል ከሆነ ሲስተም ፈጥሮ የሚሰበሰብበት ሁኔታ ማመቻቸት ነው። እኛ መሰብሰብ ካልቻልን ደግሞ ተጠያቂ የሚሆኑበት ሁኔታ በፍትህ በኩል እርምጃ እንዲወሰድ ማድረግ ነው። የኦዲት ግኝቶቹ ያልተመለሱ በአስቸኳይ ሊመለሱ እንዲችሉ የአንድ ወር ጊዜ ሰጥተን ወሰነናል። የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሃናን አብዱ የኦዲት ግኝት በክልሉ ሁሉም አካባቢዎች የሚታይ ችግር በመሆኑ ምክር ቤቶች በትኩረት እንዲሰሩ አሳስበዋል። በሁሉም ዞኖቻችን፣ በሁሉም ወረዳዎቻችን የኦዲት ግኝት አለ። ይሄ በሁሉም ዞንም በሁሉም ወረዳ ደግሞ ያሉ አፈጉባኤዎች ክትትል እንዲያደርጉና ለምክር ቤቱ እየቀረበ የኦዲት ግኝት ያለበት አካል በድርድር በመግባባት እንዲመልስ ከዛ ካለፈ ደግሞ ተጠያቂ እንዲሆን አሰራር ተቀምጧል ማለት ነው። ስለዚህ ከላይ ከክልል ምክር ቤቱ ጀምሮ የተዋረድ ምክር ቤቶቻችንም ይሄንን በሰፊ አቅደው ይዘው የሚሰሩትና አጠናክረው የሚሄዱበት ተግባር ስለሆነ እዚህ ላይም ሰፊ ርብርብ እያደረግን እንደሆነ ማሳያችን ነው ማለት ነው። በክልሉ ከተወሰኑ አካባቢዎች በስተቀር ምክር ቤቶች በጀት ማጽደቅ መቻላቸው፣ እቅድ አቅደው ለፈጻሚ አካላት የእቅድ ትውውቅ ማድረጋቸው፣ የታቀደውን ለማሳካት ስራዎች መጀመራቸውና ለቀበሌ ምክር ቤቶች ድጋፍና ክትትል መደረጉ በሩብ ዓመቱ በጥሩ አፈጻጸምነት ተጠቅሷል። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የሰላም እጦቱ በምክር ቤቶች ስራ ላይ አሉታዊ ጫና ማሳደሩን ገልጸው በቀጣይ ምክር ቤቶች ማህበረሰቡን በማሳተፍ ሰላምን በማረጋገጥ በጤናና በትምህርት ጉዳዮች ላይ ትኩረት ሊሰጡ እንደሚገባ ነው የተናገሩት። ዘላቂ ሰላም ለማምጣት የራሳችንን ድርሻ መወጣት አለብን። ሁለተኛ ህብረተሰቡ ማስተባበር መቻል አለብን። የአካባቢውን ሰላም እራሱ እንዲጠብቅ የማድረግ ስራ ከአስፈጻሚው ብቻ የሚተው ሳይሆን ምክር ቤቶች የራሳቸው ድርሻ አለበት። ምክንያቱም የህዝብ ተወካዮች ነን። በየአካባቢው የሚሰሩ የልማት የመልካም አስተዳደር ስራዎች ላይ መሪ ሞዴል መሆን መቻል አለባቸው። ትምህርት ጋር ተያይዞ በክልላችን እያጋጠመ ያለ እንቅፋት አለ። አንዱና ትልቁ አመለካከቱ ትክክል እንዳልሆነ ለህብረተሰቡ በውክልናችን መሰረት ማስረዳት መቻል አለብን። ትውልድ ላይ የሚሰራ ስራ ነው። ሌላው በጤና ዙሪያ ላይ ነው። የሚታዩ ወረርሽኞችን ለምሳሌ አንዱ የምናነሳው ወባ ጋር ተያይዞ ያለውን የህብረተሰብ ተሳትፎ ላይ ትኩረት አድርገን በመስራት አካባቢው ላይ አለ ተብሎ የሚታዩ ጉድለቶችን መሙላት መቻል አለብን። የግምገማ መድረኩ በአማራ ክልል ሁሉም ዞኖች መካሄዱም ተገልጿል።